የሰሞኑ የጠቅላይ ሚኒስትር አብይ አህመድ የፓርላማ ንግግር የብዙዎችን አትኩሮት በመያዙ የተነሳ ፋይዳው ከሸኔ ማያንስ አንድ ጉዳይን ሸፋፍኖት አልፏል የጉዳይ የአብይን ሁለት ሚኒስትሮች ወደ ምስራቅ ሲያመላልስም ነበር በሳምንቱ አጋማሽ በነበሩት ሁለት ቀናት ወደ ሶማሌላንድ ሲመላለሱ የነበሩት የጠቅላይ ሚኒስትሩ የደህንነት ጉዳዮች አማካሪው ሬድዋን ሁሴን ና የትራንስፖርት ሚኒስትሯ ዳግማይት ሞገስ ሶማሌላንድ ኢትዮጵያ በበርበራ ወደብ ላይ የነበራትን የ19 በመቶ ድርሻ መቀማቷን ተከትሎ የገጠማትን የወደብ ክፉ ችግር ለመቅረፍ ፕሬዚዳንቱን ከመለመን አንስቶ የጫት ንግዱን እናስቆማለን እስከሚል ማስፈራሪያ በማሰማት የኢትዮጵያን ባለቤትነት የማስመለስ ሙከራቸው በመጨረሻ የተሳካ መስሏል ዛሬ እንደተሰማውም ኢትዮጵያ ቀደም ሲል የነበረውን በበርበራ ወደብ አልምቶ የመጠቀም መብቷ እንደማይነካባት በሶማሌላንድ ፕሬዚዳንት በኩል ይፋ ሁኗል ሲል የምስራብ የሬዲዮ መጽሔት አስነብቧል እኛም ይህን ጉዳይ ባጭሩ እንመለከተዋለን የሲያድ ባሬን ሞደቅ ተከትሎ ታላቂቷ እየተባለች ስትሞገስ የነበረችው ሶማሊያ ስትፈራርስ ሶማሌላንድ ራሴንችየ ሀገር ጋር መሆን ስትልም አወጀች ላለፉት 30 አመታት የአፍሪካ ህብረትና ዓለም አቀፉ ማበረሰብ ለሀገርነቷ እውቅና እንዲሰጣት ብዙ ብትለፋም ሳይሳካል አቀርቷል አሁን አሁን ግን እውቅና ልታገኝ ዳር ዳር ያለች ይመስላል ከኢትዮጵያ ጋር የገባችበት ሰጣ ገባም ከዚሁ ጋር ያያዛል እነ ሀርጌሳ ደርሰው በተመለሱ ማግስ አሙስለት ለት ከአሜሪካ የተሰማው ዜና ያልተለመደ የሚባል ነው የሶማሌላንድ የእውቅና ጥያቄን ስትደፍቅ የነበረችው አሜሪካ በአፍሪካ ቀንድ ውስጥ የገጠማትን በሌሎች ሌሎች ተገዳዳሪዎቹ ሀገራት እግር መትከል ሱማሌላንድ በስሯ ለማድረግ አዲስ መንገድ መከተልን መርጣለች የአሜሪካ የህግ መወሰኛ ምክር ቤት ሐሙስለት ለት ባወጣው መስማሚያ ሰነድ የውጭ ጉዳይ ሚኒስተር መስሪያ ቤቱ ከፔንታጎን ጋር በመሆን ለሶማሌላንድ ምን አይነት ወታደራዊ ድጋፎችን ማድረግ እንደሚቻል ጥናት ተደርጎ እንዲቀርብለት ማዟል ይህ ከተሰማ ሁለት ቀናት በኋላም ዛሬ ማለዳ የአሜሪካ ወታደሮች ኢትዮጵያ ጓሮ ስር አንድ ግዙፍ ወታደራዊ የጦር ሰፈር ሊመሰርቱ መምጣታቸውም ተሰምቷል ከዚህ በተጨማሪ የወደብ ጉዳይ ጥልቅ ህመማ የሆነባት ኢትዮጵያ አለም አቀፉን ህግ ተላልፋ ሳ ውስጥ ኤምባሲዋን ብትከፍትም ሶማሌላንድ እውቅና እንድታገኝ ብዙ ብትለፋም አንድ ከባድ እንቅፋትን ማለፍ ተቸግራ ቆይታለች ይውም በአፍሪካ ህብረት ህገ ደንብ መሰረት አንድ አገር እውቅና ሊያገኝ የሚችለው የተገነጠለበት አገር መስማማት ሲችል ብቻ መሆኑ የመለስም ሆነች የአብይ ኢትዮጵያ ብዙ የአፍሪካ ሀገራት ሞቃዲሾ ላይ ተጽዕኖ በማድረግ ለሶማሌላንድ እውቅና እንዲሰጡ ብትለፋም ሳይሳካል አቀርቷል ኢትዮጵያ ከሶማሌላንድ ጋር ያላት ፍቅር በአንድ ቃል የሚገለጽ ነው በበርበራው ደብ ከበርበ የሚሰራው ደቡ የኢትዮጵያ ጂኦፖለቲካዊ ፍላጎት የሚጠቅስ ነገርም የለውም እንደ ኢትዮጵያ ላለች ባለ 120 ሚሊዮን ህዝብ ለያዘች በአፍሪካ ቀንድ ውስጥ ግዙፍ ኢኮኖሚ ላላት ና እስከ ባረ ሰላጤው ድረስ የሚዘረጋ የሃይማኖትና ኢኮኖሚያዊ ትስስሮች ለክፍለ ዘመናት ለገነባች ሀገር የወደብ ጥያቄ ግመላቸውን ያጠጡበት ተብሎ የሚታለፍ እንዳልሆነም ረዥም ታሪኳ ይነግረናል ከኢትዮ ኤርትራ ጦርነት በኋላ ያሰብን ወደማጣቷ ሁሉ ነገሯን ጅቡቲ ላይ እንድትጥልም ዳርጓታል ኤርትራን ነጻ ሀገርነት ተከትሎ ኢትዮጵያ የምጽዋንም ያሰብንም ወደቦች መጠቀም በማቆሟ የባህር በር ያጣችና ወደ ባህር መተንፈስ ያልቻለች ሀገር ከሆነች 30 አመታት ተቆጥረዋል ወደ ባልባ የሆነችው ኢትዮጵያ ከውጪና ገቢ ቋዎቿ ከ95 በመቶ በላይ የሚሆነው በቀጥታ በጅቡቲ በኩል ስታስገባም ቆይታለች ከጅቡቲ ወደብ በተጨማሪ ሌሎች ወደቦችን ስትለፋ ብትቀርብም ሳይሳካላ ቀርቷል ከጥቂት ዓመታት ጀምሮም የሱዳንን የላሙንና ሌሎች ወደቦችን ለመጠቀም ብዙ ጥረት አድርጋም ነበር በመጨረሻም በሶማሌላንድ በኩል አንድ መልካም ዜና አናገኘች የየመንን የእርስ በርስ ጦርነት ተከትሎ የባረ ሰላጤው ሀገራት ወደ ቀንዱ ሲጎርፉ ዩናይትድ አረብ ምሬትም ወደ ኤርትራና ሶማሌላንድ አማተረች ከዛን ከየመን ዘጠና ኪሎ ሜትር ርቀት ላይ የሚገኘውን የበርበራ ወደብ በ ዓመት ኮንትራት መያዝም ቻለች የበርበራ ወደብ ኢትዮጵያ ከጅቡቲ ወደብ የማታገኛቸውን ጥቅሞች ይሰጣታል በርበራን መጠቀሟ የኢኮኖሚ ደህንነቷን አስተማማኝ ከማድረጉም በተጨማሪ የእቃዎችን ዋጋ እንዲቀንስና አላስፈላጊ የተለያዩ ቢሮክራሲዎች እንዳይኖሩ እንዲሁም የንግድ ሁኔታው እንዲቀላጠፍ ያደርጓል ጉዳዩን ያጤኑ እንደሚሉት ለወደብ ኪራይ ተብሎ በየአመቱ ለጅቡቲ የሚከፈለው ከ ቢሊዮን ዶላር በላይ ገንዘብ የምህንድስና ና ሌሎች ጉዳዮች ከግምት ውስጥ ሳይገቡ የአባይ ግድብን አይነት ግድቦች በሁለት አመት ተገንብተው እንዲያልቁ እስከ ማስቻል የሚያደርስ የሀብት ጉልበትን ይሰጣታል አሊያም በሌላ መልኩ ለወደብ ኪራይ የምትከፍለው ከፍተኛ መጠን ያለው ገንዘብ ወደ ኢኮኖሚያ ቢገባ በየአመቱ ትላልቅ ኢንዱስትሪዎችን መገንባት ያስችላል ይችላታል ማለት ነው ለኢኮኖሚ ውህደትና ትብብር አይነተኛ አስተዋጽኦ ከመስጠቱም ባሻገር ከፖለቲካ አንጻርም ቢሆን ኢትዮጵያ ከሌሎች ሀገራት መልካም ፍቃድ ላይ የተመሰረተ ኢኮኖሚ እንዳይኖራት ተጨማሪ ወደቦችን መጠቀም ከፍተኛ ሚና አለው ወደብ ሲኖር ኢኮኖሚው ያድጋል ኢኮኖሚው ሲጎለብት ደግሞ የውስጥ ፖለቲካውም መረጋጋት ይጀምራል የውስጥ ፖለቲካው መረጋጋትና የኢኮኖሚው መጠንከር ደግሞ እንዲሁ ኢትዮጵያ ቀንዱ ላይ ያላትን ተሰሚነትና ዲፕሎማሲያዊ አቅም መጨመሩ ብዙ ጥናቶች ጥቃቶች የተጻፉበት ረሰ ጉዳይ ነው ሌላኛው ዋናው ጭብት ከሀገር ደህንነት ጋር ይያዛል የወደብ ባለቤት መሆን የጦር መሳሪያን በቀላሉ በጊዜ ያስገብቶ ብሔራዊ ደህንነትን ለመከላከል ማስቻሉን እዚህ ላይ ደምረን መመልከት ያስፈልጋል ለዚህም ይመስላል በኢትዮ ኤርትራ ጦርነት ወቅት ህዋት ሁለት ቦታ ከከፈሉ ጉዳዮች አንዱ አሰብን እንያዝ አንያዝ የሚለው የነበረው ይህን ጉዳይ በወቅቱ በነመለስ ዜና ከተገፈተሩት መካከል አንዱ የነበረው ጄኔራል አበበ ማኖት ወይም አቤጆቤ የሁለተኛ ዲግሪውን መመረቂያ ጽሁፍ ሲጽፍ ኢትዮጵያ እንዴት አድርጋ አለም አቀፍ ህግን ተንተረሳ የአሰብ ባለቤት መሆን እንዳለባት በጸጸት እስከ መጻፍ ያደረሰው እንግዲህ የኢትዮጵያን የበርበራ 19 በመቶ ድርሻ ማጣቷን ቢያንስ በትንሹ በዚህ መልኩ መመልከት የተሻለ እይታን ይሰጣል ወደ በርበራ ጉዳይ እንመለስ ኢትዮጵያ አሁን ሚኒስትሮቿን አመላልሳ ካስመለሰችው የባለቤትነት ድርሿ አንድ ወር በፊት ብሔራዊ ባንክ ሶማሌላንድን በሚያዋስነው ቶጎ ጫሌ አካባቢ ያሉ የንግድ ባንኮች እዛ ካሉ ደንበኞቻቸው ውጪ ከሌሎች አካባቢዎች ገንዘብ መቀበልም ሆነ መላክ እንደማይችሉ የማገዱን ነገር ለጊዜው ብንተው እንኳን ነገሮች ወደዚያ ሊያመሩ እንደሚችሉ ቢያንስ ሶስት ፍንጮች ይታዩበት ነበር አንደኛ ዋነኛው ፍንጭ የነበረው ከህዋት የባህር ማዶ ሰዎች በኩል ቀስ እያለ ሲሰማ የነበረው ውግዘት ነበር ይህም አብይ አህመድ ለጦርነቱ ከመካከለኛው ምስራቅ አገራት የሚገዛቸውን ድሮኖች እያስገባ ያለው አለም አቀፍ ትኩረት በማያጣው የጅቡቲ የወደብ በኩል ሳይሆን በበርበራ ነው የሚል ነበር ከህዋት ጋር በነበረው ጦርነት ወቅት የአብይ መንግስት ሊወስዶ አስቧል ተብሎ ይነገር የነበረው ጉዳይ ደግሞ ሌላኛው ሁለተኛው ገፊ ምክንያት ይመስላል የዋት ጦር ኢትዮጵያን በአፋር በኩል ከጅቡቲ ጋር የሚያገናኛትን ረጅም መንገድ ለመያዝ ከባድ ተጋድሎን በሚያደርግበት ወቅት የአብይ መንግስት የዘይላ ወደብን ለመጠቀም ሙከራዎችን አድርጓል ይህች ወደብ ደግሞ እስከ አጼ ሚኒሊክ መምጣት ድረስ በጥንታዊቷ ሀረር ከተማ ስር የነበረች እንደ መሆኗ የብልጽግና ካድሪዎችም ወደቧ ከ16ድተኛው ክፍለ ዘመን አንስቶ በኢትዮጵያ ስር መሆኗን በመጥቀስ እግረ መንገዳችንን ወደ ኢትዮጵያ እንጠቀልላታለን በሚል ሰፊ የዲፕሎማሲ ስራ ውስጥ ተዘፍቀውም ነበር በወቅቱ የሶማሊያ ፕሬዚዳንትና የአብይ ወዳጅ የነበሩት ፋርማጆም ይህ አካሄድ ጠላቴ ሚላትን ሶማሌላንድን እንደሚያዳክምላቸው በማስላት በሶማሌላንድና ፑንትላንድ መካከል ያለውን ያልተፈታ የድንበር ይገባኛልነት በመቀስቀስ ጦርነት ለመቀስቀስ ሞከሩ የሁኔታም ሶማሌላንድ አሁን የወሰነችውን ውሳኔ እንድትወስን ሳይገፋት አልቀረም ሶስተኛው ነጥብ የአብይና ዱባይ ፍቅር ከመቀስቀዙ ጋር ይያያዛል የበርበረ ወደብ ብዙ ቢሊዮን ዶላሮችን አፍስሶ በ30 ኮንትራት የያዘው ዲፒ ወርልድ የተሰኘው የዱባዩ ድርጅት የወደቡን 51 በመቶ ድርሻ ሲይዝ ሶማሌላንድ ደግሞ 30 በመቶውን ይዛ ነበር ኢትዮጵያ የነበራትን 19 በመቶ ያገኘችው ዲፒ ወርልድ ከሰጣት 14 በመቶ ና ሶማሌላንድ ከሸጠችላት 5 በመቶ ላይ ነው ነገሩ ያለው እነዚህ ቁጥሮች ውስጥም ነው የሶማሌላንድ ዜጎች በተለየ የስራ ፍቃድ ዱባይ ውስጥ እንዲሰሩና በርበራ ላይ ለየመኑ ጦርነት በሚጠቅም ሁኔታ ወታደራዊ የጦር ሰፈር መመስረትን ባጠቃለለ የተከለከለው የዩናይትድ አረብ ኤምሬት ና ሶማሌላንድ ስምምነት ውስጥ የበርበራን አስተዳደር አስመልክቶ አንድ መግባቢያም አለ ያም በወደቡ ጉዳይ ከ50 በመቶ በላይ ባለቤትነትን እንደመያዟ የመጨረሻ ውሳኔ የምትወስነው ዱባይ እንደሆነች ተቀምጧል በ6 ቢሊዮን ዶላር ወጪ ሱዳን ውስጥ ወደብ ለማልማት በቀደመው ሳምንት የተስማማችው ዩኤኢ ከ6 ቢሊዮን ውስጥም 300 ሚሊዮን ዶላሩን እና አልቡራን ለሚቆጣጠሩት ባንክ የሰጠችው ዱባይ ኢትዮጵያን ድርሸዋን ማባረሯ አባረሯ በአራት ኪሎ ዘንድ እረፍት ረፍት ነስቶ ከርሟል በሌላ አነጋገር ከሶስት ዓመት በፊት ግብፅ የሶማሌላንድ መሪ በይፋ ካይሮ መጥራቷ አስቆጥቷት ጉብኝቱን ማሰረዝ የቻለችው ኢትዮጵያ በኤጋድና የአፍሪካ ህብረት ውስጥ ጠንካራ ሚና ስላላት እውቅናን እንድትሰጣት ትለምን የነበረች ሀገር አሁን በብዙ ዲፕሎማሲያዊ ጥረት ብትመላለስም ቅሉ በአንድ ምሽት ከወደቧ ልታባራ ችላለች የሚለው ከቀንዱ ፖለቲካ ጋር የተጣላ ክርክር ነው የበርበራን ወደብ ባለቤትነት ማጣቷን እጅግ ከባድ ሊያደርግ ይችል የነበረ ሌላ አንድ ጉዳይ እንዲሁ ከሰሞኑ ተከስቷል እስካሁን ድረስ ኢትዮጵያ 60 በመቶ ፔትሮሌም 50 በመቶ ዲዝል ና 25 በመቶ የአውሮፕላን ነዳጅ የሚያቀርበው የሲዊዙ ትራፊጉራ የተባለ ነዳጅ ሻጭ ድርጅት በበርበራ ወደብ ላይ የነዳጅ ጣቢያ ለማቋቋም ከሱማሌላንድ ጋር ስምምነትን ፈጽሟል እናም የመጠባበቂያ የውጭ ምንዛሪዋ ከአንዶር በላይ የማያዛልቃት ኢትዮጵያ እነዚህን የነዳጅ ምርቶች የሚያቀብላት ድርጅት ደጇ ሲደርስ የወደብ ባለቤትነትን ማስመለስ አትችል ኖሮ አሊያም ዳግም ብትነጠቅ ምን ያህል ቢሊዮን ዶላር እንደሚያስወጣት መገመት እንኳን እጅግ አስቸጋሪ ነው ወትሮ የአዲስ አበባ ክፍለ ከተሞችን ፎቶ እንኳን አዘውትረው የሚለጥፉት ወይዘሮ ዳግማይት ስለ ሶማሌላንድ ጉብኝታቸው ምንም ነገር ባይለጥፉም ሬድዋን ሁሴን በበኩላቸው ከኢትዮጵያ ወደ ሶማሌላንድ የሄደ የነበረ ጫትና ሌሎች ፍራፍሬዎች በተለመዱት መሸጫ ዋጋዎች እንደሚሸጡላት ብቻም ተናግሯል የተማጽኖ ልክ በግልጽ የሚታየው ዚጋ ነው እነ ሬድዋን ሀርጌሳ ሳሉ ጫትን አስመልክቶ መግለጫ ወጣው የንግድ ሚኒስቴር ለህገ ወጥ ንግድ ተጋልጧል ያለው ጫት ወደ ውጭ ኤክስፖርት እንዳይደረግ ከለከለ እነ ዳግማይት ወደ አገር ቤት በተመለሱ ማግስት ደግሞ ይህንኑ መግለጫ ወጣው ንግድ ሚኒስቴር ጫትን ጅቡቲ መሸጥ የሚፈልጉ ነጋዴዎች ይህንን እገዳ እንደማይመለከታቸው አዲስ መግለጫ ወጣ ይህንን መግለጫ ከላይ ከጠቀስ ነው የሬድዋን ወደ ሱማሌላንድ ጫት እንዲገባ መፍቀዱን ስናያይዘው ቢያንስ ለጊዜው የበርበራ ጉዳይ ቢሳካም እንደ ልማዳችን ጅቡቲን እየተለማመ መጥን እንቀጥል የሚለው ውሳኔ መወሰኑን ይነግረናል ቸርቆዩን